መቼ ነው ለሽ? በ45 ቀን አልፎታል። ማለት ሞቷል ተብሎ አስወጭ ሬሳ ነው አይጠቅም ተብሎ አንተ ጋር መጥቼ ነበር። መቼ ነው? ዛሬ 2 ወር አካባቢ ነው። ገስታውስ ማለት ነው። እሺ። ከዛ አስወጭ ከዚህ በኋላ አይጠቅም ሬሳ ነው ስሎኝ አይንቀሳቀስም ነበር ሲጀመር። ከዛ 3 ቀን ቤት ቆየው ይንቀሳቀሳል ይላልኩ 4 ቀን ሆነ። አራተኛ ቀን ላይ በቃ የሆነ ልጅ መጥቶ አላዘር እኮ ሲሞት ኢየሱስ ያቅ ነበራ እስኪ እንዳላዘር ያንቺም ነገር ሊነሳ ይችላል ስለዚህ ዝም እስከ 4 ቀን ያ የሞተውን ተሸክሜ የዞርኩኝ ባለቤቴ በቃ ምንድነው ለመጀመሪያም አልፈለግንም ልጅ አለን በቃ ቢወጣም ያው እግዚአብሔር ፈቃድ ከሆነ ከሞታ ይውጣ አለ። ቢዬ በቃ ሁሉ ነገር ጨርሼ በኦፕራሲዮን እንዲወጣ ሁሉ ነገር ተፈራርሜ መጥቼ እዛ ያለቀስኩኝ ገስተው ሱበር ላይ ነበር ሻይ ቡና የሚሰራውና እና ውስጥ እንደ እዚህ ጋር ነብይ ያለ አንቺ የሞተ ነገር ተሸክመሽ እንዴት ታለቅሻለሽ? ሰው እንኳን የማያቅ ሰው ቢያለቅስ አንቺ የእግዚአብሔር ልጅ ሆነሽ እዚህ አባት ያለ እንዴት ታለቅሻለሽ? ነይ ግቢ ያለኝ። ከዛ ስለኝ እንዴት የሞተ ነገር የመፈታተን ነው? ቢየሰል እግዚአብሔር አይችልም የሬሳ ሞታ የሞተውን ሬሳ አምጥቶ ነፍስ ዘርቶ ሄዶ አይተሸለ እንደዘላይ እሺ ብዬ ያለቀስኩኝ ምንም ማይንቀሳቀስ እንግዲህ 4 ቀን ሙሉ እንግዲህ የወለዱ እናቶች ያቃሉ እና ተስፋ ቆርጫለሁ ሲጀመር ለማስወጣት ነው አላማዬ። ከዛ ሲገባ ገና ሊገባ ሲል በር ላይ ቆመ ነብይ አንተና ጠራና ይሄ አንተ አንቺ ወድሽ ያለው እኮ ነብይ ነው አይሞትም አለኝ። እሺ አልኩኝ። ከዛ ብዬ እቺን ብዬ በቃ ይሄ ቃል ራሱ በቂ ነው ይያልኩኝ ሂጂ ቆም ያለኝ ሌላ ነገር ምንም የተናገረ ነገር የለም። ዝናብ እየዘነበ ነበር በቃ ነው። አንተ ደግሞ ወጣቶች ጋር ልትሄድ ቾክለህ በቃ የቀሩትን ሌላ ጊዜ ጸልያለሁ ስትል እኔ እግረን እንዴ ሲያስገባ ነይ ግቢ አልከኝ። ስትለኝ ገባው ይሄ ጽንሱ የሞት አዋጅ ነው አይደል የታወጀው አይሞትም ነብይ ነው አልክ አንተም እንደገባ እና ብለይ እንዴ ወደን ይዘ አይሞትም ይሄ ልጅ በሰላም ነው የምትወልጂ በፍጹም አይሞትም ሲሙን ሳሙኤል ብየዋለሁ ነብይ ነው አልክ። እሺ አልኩኝ። እሺ ብዬ በቃ በድንጋጤ እንደዚያ ነው ምንጣፍ ነበር ክላስ ላይ ወደኩኝ። ሲወድቅ ተስፋ ተክሌ ምንሽ ነው ስትለኝ ባለቤቴ ነው አልኩ። ከዛ ስትለኝ የት ነው ያለው ስትል እዚህ በር ላይ ነበር ብዬ ስል አስጠሪ አልከኝ። ስትለኝ ልጆች ፈልጎ አጡሱ ስራ ገብቶ ነበር ከዛ እየፈለጉ በሞተር ሲያስመጡ እሺ ተመልሼ አገለግላለሁ ቁጭ ብለው አልክ። ቁጭ ብለን እየጠበቅን ያለ መጣና 10 አመት የቆየ ነገር አያው በእናንተ ማል አልክ። እና 10 አመት የቆየ መንጀ ፈቃድ በኬሱ ነበርና ሲሙን ጠራ። ከዛ 10 አመት የቆየ ጉዳይ ከዚህ በኋላ አይቆይም አልክ። እና ብለይ ስትል እሱ ራሱ ተገረመና መጥቶ ተደፋ። ከዛ በኋላ በእጆቻችን ላይ አኔንም ደግሞ እንደዚህ በኤችአይቪ ላይ በካንሰር ላይ ትጸልያለሽ ባንቺ ፍት አይቆም የናንተ ቤት ጥያቄ ባንቺ ነው የሚፈተው ይላል። ከዛ በዘይት ተንበርክከን ይያለ ጸለየ። ከዛ ከምሽቱን 2 ሰዓት አካባቢ ናን ወጣንና ሄድን ወደ ቤት። ከሄድኩኝ በኋላ በጣም ያመመኝ ነበር። ከዛ ያመመኝ እንዴ እንደገባውኝ ጽንሱ መገለባበት ጀመረ። ክብር ለጌታ ሃሌሉያ። የሞቶን የሚያስነሳ ኢየሱስ በዚህ አለ። እልልታ ጭብጨባ ለጌታ ኢየሱስ ያድናል። እዛ በቃ ማለት እኔ ጽንሱ ሲጀመር እግዚአብሔር በፈቃዱ የሰጠኝ ጽንሱ ነው። እኔ አልፈለኩም ልጅ አለኝ አንድ ሴት አንድ ወንድ ልጅ አለኝ በሕፃነቴ ነው የወለድኩትና ልጅ አልፈለኩም። እና ሻይ ቡና እንደ የሸጥኩ ያለ ከዚህ ቸርች ነው አማን የሚባል የሆነ ያጭሩል ባንቺ ወድ ውስጥ እኮ መንገድ የሚጠርግ ልጅ ሊወለድ ነው አለኝ። መጀመሪያ ገና 2 ወር ጽንስ ምናምን እንደዛ ነው መርፌ እየወሰድኩ ነው። ከዛ ስለኝ የሚጠርግ ነው እኔ ሁለት ልጅ እኮ አለኝ ወንድና ሴት እኔ አልፈልግም። ቆይ ነው እዚህ ጋር አሁን ልጅ ወንድ ነው? ወንድ ነው። ኢየሱስ ጌታ ነው። ነብይ አንድ ሰው ነብይ ከሆነ ከሚያስፈልገውና ሞኒካ አለበት መስፈርቶች ውስጥ አንደኛ መስፈርት ነብይ ራሱ ደፋር መሆን አለበት። ደፋር ካልሆነ ማለት ነው
በሆድሬ ያለው ልጅ ያየማት ነው ወንድ ነው ማለት ይከብዳል ሴት ከሆነስ ነገ እንዳስመጣን ተብሎ አይነግርም ኢየሱስ ጌታ ነው ሁለተኛ ነገር እሱ እንደምትለው ያው ስለማስተዋውስ ማለት ነው ለካ እሷ ገስታውስ ገብታ ተያይዞ እንዳይገቡ ባሏ ትንሽ አቅም ስለአጣ እሱ ውጭ ቆሟል በሰዓቱ ስለማስተዋውስ ሞቷል የተባለ ብቻ ነብይ ነው ማለት ይከብዳል አይከብድም በቃ ላውጣ ነው ሞቷል አይ ነብይ ነው ማለት ይከብዳል እሷ ልጅ ብትፈልግም ባትፈልግም ግን የሞተ ልጅ ማውጣት ከባድ ነው አይደል ነው አይደል እንዴ ሃሞተ ጠር መጥቶ ስንት ነው የምንጨነቀው ሃሞተ ጠር እንኳን የሞተው ልጅ ማውጣት ከባድ ነው ቃሉ እነት ነው አሜን እሺ ቃሉ እነት ነው በዚህ ቃሉ እነት ነው አራት ልጅ ከዚህ በኋላ ትወልጃለሽ አሜን ሰብር ካለሽ ቻና አንተ ትጋዩ አረ አራት ልጅ እስቲ የሚገርም ነው ያ ስራመት የቆየው ነገር አንድ ለጸልላችሁ አንድ ለጸልላችሁ እንደው በጌታ ሲጅሽ ገፋርክ እንደው በጌታ ምጸልዮ እኔ ነኝ እጅን ገፋርክ እዚህ ነገሮቻችሁ ሁሉ ፈጥነው ወደ እጅ ይገባል አሜን በቅርብ ጊዜ ውስጥ እንዴ ተብሎ ይወራል ጓደኞች ዘመዶች አንተን የሚወዱ ሰዎች ሁሉ እየደወሉ ለመሆኑ ነገሪ እንዴት እንደዚህ ቶሎ አለቀ ትባላለ? አሜን። ነገሪ እንዴት ቶሎ አለቀ ትባላለ? አሜን። ነገር ግን ነገሪ ቶሎ አልቆላል ብለው ሲያንደ ይሄዳል። ነገሪ ቶሎ አልቆላል። እስቲ አንቺ ከዚህ ጉባኤ ግማሽ ልጅ ለማጸለይ መጥቶ አንቺ በእንደዚህ ጆሮ ላይ አልፈልግም አልፈልግም ያልሽ ነው አልሐምዱሊላህ እኔ ላይ ማቀው ተራ ለውመረት አይጥለም አይተም ሸርሎ